ናገሩት ይሆን አንዳንድ ሰዎች ሲናገሩ መርዝ ጨምሮ እኔ ካሉ ነው ለሱ ጋር አንተ ጋር አላወቁም ዜጎ ጋር አላወቁም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብስራን። ለቻናል አዲስ ከሆናችሁ ሼር እና ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ሰሞኑ የመጣው እኮ የኃይሌ ገብረስላሴ ወንድም አነጋጋሪ አድርጓል ህዝቡን ማለት ነውና፣ ያው ከኢትዮጵያዎች ልጀምር ከኔም ጭምር ማለት ነው። አዲስ አበባ ውስጥም ያለ ሰው ሁሉም ሰው እንግዲህ ስለ ኃይሌ ገብረስላሴ ወንድም ነበረ ስናወራ የነበረው፣ በጣም ብዙ ሰው ሲያወራ ነበረ። ይሄ ልጅ ደግሞ አሁን ላይ ምንድን ነው የሚለው? ህይወቴ ላይ አደጋ እየደረሰብኝ ነው፣ ፍርሃት እየደረሰብኝ ነው፣ ተጽዕኖም እየደረሰብኝ ነው፣ እንደፈለግኩኝ መውጣት መግባት አልቻልኩኝም ብሎ ትላንትና አዲስ ሚዲያ ላይ ተለቆ አይቼው ልጁ በጣም ነው ያሳዘነኝ። ንብረት ማለት ነው ምን አለ ኃይሌ ገብረስላሴን ከእሱ ጋር መሳሰላለሁኝ ብዬ ባላፈላለኩኝ እስከ ምል ድረስ ነው የደረስኩት። ለምንድን ነው ሀብታም ጋር ሄደህ ግማሹ ለምንድን ነው ሀብታም ጋር ሄደህ ባዶ እጅህን የተመለስከው ይሉኛል አለ። ግማሹ ደግሞ በምትመላው ምግብ ራሱ መርዝ ጨምረን እንሰጥሃለን እያሉኝ ስለሆነ ምግብ ራሱ እየበላሁኝ እየፈራሁኝ ነው እና ህይወቴ አደጋ ውስጥ ነው ያለው። ምን አለ ኃይሌ ገብረስላሴ ይመስላለሁኝ ብዬ ባላልኩኝ እስከ ምል ድረስ ብሎ በጣም ልጁ አዝኖ ሲያወራ ሰምቼዋለሁኝ። ገብታችሁ መስማት ትችላላችሁ። ይሄ ትክክለኛ ከራሱ አንደበት የሰማሁት ነገር ነው እና እውነት ለመናገር በጣም ነው የሚያሳዝነው። ለምንድን ነው ገብተው ለመውጣት ሲያፈራው ምን ችግር አለው? የኃይሌ ወንድም ቢሆንስ ወይም ልጁም ይሁን ምንም ይሁን እዚህ ጋር እኮ ልጁ ህይወት ውስጥ እኮ ምንም አይነት ተጽዕኖ የሚፈጥር ነገር የለም። እናቱ በእርግጥ እናቴ ደግሞ ኃይሌ ገብረስላሴን ማውራት አትፈልግም። ትክክለኛም ምንጭ ከእሷ ምንም ነገር እንድታቀብል አትፈልግም ነው ያለው። በቃ እሷ ምንም እንግዲህ ወይ አባቱ ታውቃለች፣ ወይ ኃይሌ ገብረስላሴ ነው አባቱ፣ ወይ ደግሞ የኃይሌ ገብረስላሴ አባት ነው የንብረት አባት ማለት ነው። ምንም እኮ ችግር የለውም። ይሄ እኮ ያለፈ የትላንት ህይወት ነው። አሁን ነው በሰላሳ ዓመቱ ነው ይሄ ልጅ ወንድሜ እሱን እመሳሰላለሁ ነው ያለው እንጂ ወንድሜ ነው ብሎም ግግምም አላለም ነበረ። በእርግጥ ግን አንድ ከተማ ናቸው ንብረትና ሴፉ አልኩኝ፣ ንብረትና ኃይሌ ገብረስላሴ ሁለቱም የአሰላ ልጆች ስለሆኑ ምናልባት ከሰላሳ ዓመት በፊት የተጫወቱ ጫወታ ኖሮ ይሄ ልጅ መጥቶ ሊሆን ይችላል። ይሄ ትላንት ህይወቱ ነው። እናቱን እንደውም የሚያቅ ሰው እንዲ ትንሽ የሚያቅ ሰው ከእሷ የተሻለ ሰው ቀርቦ እንዲያናግራት እኔ ምኞቴ ነው። ለምን ያለውን ነገር ወይ ለልጁ ትንገረው። አሁን እዚህ ጋር እኮ ኃይሌም ውስጥ ብዙ ነገር እየተወራ ነው። ልጁ ነው ይባላል። እዚህ ጋር ኃይሌ የራሱ ህይወት አለው። የኃይሌ አባትም የራሳቸው ህይወት አላቸው። ይሄ ልጅ ቤተሰብ ሊያፋጅ ነው ማለት ነው። አንድ ሰው ብዙ ሰው ሊያፈርስ ነው። ለምሳሌ አሁን የኃይሌ ገብረስላሴ ሚስት ብትሰማ እውነት እስካልተረጋገጠ ድረስ እሷም በህይወታቸው ውስጥ የሆነ ነገር ሊፈጠር በትዳራቸው ውስጥ መጥፎ ተጽዕኖ ሊፈጠር ይችላል። በኃይሌ ቤተሰብም እንደዛው ማለት ነው። እና እኔ እንደ እኔ ወይ እናቱ በትክክል መልስ መስጠት የኃይሌ ወንድም ከሆነ የኃይሌ ወንድም ነው። ከኃይሌ ወንድም ጋር ምንም የማያገናኛቸው ከሆነ ደግሞ ወይ ትክክለኛ አባቱ መናገር ነው። እዚህ ጋር መመሳሰል የሰው ልጅ በእርግጥ ሁላችንም እኔ ከአንድ ሰው ጋር ልመሳሰል እችላለሁ፣ አንድ ሰው ከኔ ጋር ሊመሳሰል ይችላል። እኔ አሁን አንዳንዴ እውነት አንዳንድ ሰው ፀጉርሽ እንትና ይመስላል፣ ፊትሽ እንትና ይመስላል፣ አካሄድሽ እንደ እንትና ነው የሚሉኝ ሰዎች አሉ። እናንተ ገጥማችሁ አያውቅም እንደዚህ አይነት ነገር? ወይ ጥርስሽ ወይ የሆነ ነገርሽ ከእከሌት ጋር ትመሳሰያለሽ፣ እህትሽ ናት ወይ ደግሞ ወንድምሽ ነው ተብለን ተጠይቀን እናውቃለን። እኔ ተጠይቄ አውቃለሁኝ። እና ይሄ ልጅ ግን ሙሉ በሙሉ ኃይሌ ገብረስላሴ ነው የሚመስለው፣ እራሱን ቁጭ ማለት ነው። እና አሁን እናት አባት ብሎ የመጡ ሰዎች ደግሞ ከዚህ በፊት የቀረበችው እናቴ አይደለችም ብለዋል። እናቴ እስካሁን ድረስ ምንም አይነት ነገር ድምፅ አልሰጠችም ብለዋል። አባቴ ማን እንደሆነ አልነገረችኝም። ከኃይሌ ገብረስላሴ ጋር ምንም ይኑራቸው ምንም የተናገረችው ነገር የለም ነው የተባለው። እና በዩቱበሮች የመጣ ራሴ ላጠፋ ነው እስከ ማለት ድረስ ደርሰዋል። ዩቱብ ላይ በእርግጥ ያው እሱ ምናልባት ስለ ሚዲያ ላያውቅ ይችላል እንጂ ንብረት ማለት ነው። ዩቱብ ላይ በጣም ብዙ ነገር ይባላል፣ ብዙ ነገር ይባላል። ይሄ ለእኔ አይሞቀኝም። እና እሱ ምናልባት ስለማያውቅ ይሄ ነገር ተጽዕኖ እንዳይፈጥርበት በህይወት ውስጥ አንድ ሰው እንዲያስረዳው ነው የእኔ ፍላጎት ማለት ነው። ንብረትን አንድ የሚያውቀው ሰው
አሁን ብዙ ጊዜ ኢንተርቪው የሚያደርጉት ሰዎች ቢነግሩት፣ ለምሳሌ ሚዲያ ላይ ሰይፉ ሾው ከዚህ በፊት ብዙ ነገር ተብሏል። ሰይፉ ሾው እንግዲህ በየቦታው ፎቶ ይሰቀላል፣ ፎቶ በምኑም ብዙ ነገር ይባላል። በጣም ትልልቅ አርቲስቶችም ብዙ ነገር ይባላሉ። እና ይሄ የሚዲያ ባህሪ ነው። ሚዲያ ላይ የሰማነውን ነገር በእኛ ህይወት ውስጥ ይሆናል ማለት አይደለም። እና ልጁ ህይወት ውስጥ አደጋ እንዳይፈጠር እኔ ምኞቴ ነው። ደግሞ ኃይሌ ገብረስላሴ ደግሞ አሰሪው ራሱ የሃይሱዚ ሹፌር ነኝ ብሎ ነበረ ልጁ። እና የሚያሰራው ሰውዬው ራሱ አንተ ሀብታም ጋር ደርሰህ መጥተሃል ብሎ ስራውን ሁላ እስኪያስቆመው ድረስ ማለት ነው። ምን ይሉታል? ይሄ ምንኛ ነው የሚያስቡት ግን የአዲስ አበባ ህዝቦች ማለት ነው። እውነት አንዳንድ ሰዎች ምንኛ ነው የሚያስቡት እንዴ! ሀብታም ቤተሰብ ተኬዶ መጣ እንጂ ብርንካ ብሎ ሰጠው አላየንም። እንግዲህ ለምንድን ነው ኃይሌ ገብረስላሴ ገና ትላንትና መጥቶ ትመሳሰላለህ ከአንተ ጋር እመሳሰላለሁኝ ያለውን ሰው ኃይሌ ገብረስላሴ እንደዚሁ አውጥቶ ብር የሚያሸክሙ? የማይሆን ነገር እኮ ነው ህዝቡ እያሰበ ያለው ማለት ነው። እንደ ኃይሌ ገብረስላሴ እኮ ትላንትና እኮ በባዶ እግሩ የኃይሌን ገብረስላሴ ታሪክ ገብታችሁ ሰምታችሁታል ይመስለኛል፣ ሁላችንም እናውቃለን። በባዶ እግሩ እኮ ነው፣ እግሩን እስኪላጥ ድረስ እኮ ለፍቶ ደክሞ ጥሮ ያመጣው ላቡ እኮ ነው ኃይሌ ገብረስላሴ አሁን ላይ ሀብታም ስለሆነ። ትላንትና እርግጠኛ ነኝ ኃይሌ ገብረስላሴ ትላንት ከየት ተነስቶ እንደመጣ ይረሳዋል? አይረሳውም። ከብዙ ድካም፣ ከብዙ ልፋት በኋላ ከብዙ ውጣውረድ በኋላ ነው ለዚህ የደረሰው ማለት ነው። ጎበዝና ጠንካራ ስለሆነ አላማው አንድና አንድ ነገር በቃ ሮጦ የኢትዮጵያ ስም ማስጠራትና የራሱንም ህይወት መለወጥ ነበር። የኢትዮጵያ ስም እንግዲህ በኃይሌ ገብረስላሴ ተጠርቷል። በጣም የምንወደው በጣም የምናከብረው እውነት ኃይሌ ገብረስላሴ ለኢትዮጵያ እንቁ ነው። ለምን ኢትዮጵያን ያስጠራ? በዓለም ላይ ኃይሌ ገብረስላሴን የማያውቀው ሰው የለም። ዓለም ያውቀዋል ኃይሌ ገብረስላሴ ማለት ነው። ከዓለም ጋር ያስተዋወቁን ኃይሌ ገብረስላሴ፣ ቢቂላ ማን ነው? በጣም ብዙ ወራጮች አሉ። ስለዚህ ዛሬ ኃይሌ ገብረስላሴ ጋር ቀረበና ብር ያለውን ብር ሁላን ካብሎ አላሸክሙም ልጁ። እውነት እኔ ያሳዘነኝ ግን ዛሬ ጠዋት ነው የሰማሁት። በጣም ነው ያሳዘነኝ። ወጥቼ ለመግባት እየፈራሁኝ ነው፣ ምግብ ራሱ እየተጠነቀቅኩኝ ነው የምበላው፣ መርዝ እንጨምርብሃለን እያሉኝ እየፈራሁኝ ነው ነው ያለው። ስለዚህ እኔ ግን አስፈላጊ ነው አልልም። ህዝቡ ግን ቢረጋጋ እንዴ! ታዲያ ብር ቢሰጠው ምን ችግር አለው? ኃይሌ ገብረስላሴ መኪና ቢሰጠው ምን ችግር አለው? ቤት ቢሰጠው ምን ችግር አለው? በመለወጡ ካለበት ህይወት በመውጣቱ ደስተኛ መሆን ነው እንጂ ሰጠው ብለን እኛ ደግሞ እሱ የልጁ ህይወት ውስጥ ተጽዕኖ። እውነት ምንኛ ነው ግን የሚያስቡት? እኔ እውነት ከሆነ ግን በጣም ነው የተናደድኩት። በፍጹም የማይታሰብ ነገር እኮ ነው ህዝቤ እያሰበ ያለው ማለት ነው። አንዳንድ ሰው ደግሞ አይሰራም፣ ዝም ብሎ በቃ የሰውን ነገር ብቻ እየተመኘ በምኞት መኖር። ወጥቶ እኮ ቢሰሩ እኮ ኃይሌን ያገኘው ገንዘብ እኮ ማግኘት ይችላሉ። መስራት ነው ትልቁ ነገር ማለት ነው። ስለዚህ ንብረት እኔ የምታውቁት ሰዎች ካላችሁ ግን እውነት አረጋጉት። ይሄ ሚዲያ ነው። ይሄ ሚዲያ ላይ የሚዞረው ዩቱብ ላይ በየቲክቶኩ በየሶሻል ሚዲያው የሚዞረው ነገር እሱን ትቶ እሱን ተውት። ይሄ የሚዲያ ነገር ስለሆነ እሱ መረዳት ያለበት ይመስለኛል። በቃ ዩቱብ ላይ ብዙ ነገር ይባላል። ሳይወልዱ ወለዱ ይባላል፣ ሳያገቡ አገቡ ይባላል። ብዙ ነገር ስላለ ምናልባት እሱ ላያውቅ ይችላል እንጂ ይሄ ቀላል ነገር ነው። እናቴ ሳትቀርብ እናቴ መጣች ይላሉ ይበሉ፣ ጣጣ የለውም ይሄም ለምን ሚዲያ እስከሆነ ድረስ ማለት ነው። እና እኔ በጣም ነው ያሳዘነኝ ንብረት ማለት ነው። እየፈራሁኝ ነው ምግብ ስበላ፣ በቃ ሰው ስቀርብ እየፈራሁኝ ነው። እና ተጽዕኖ ደርሶብኛል በዩቱበሮች የመጣ ብሎ ሲያወራ። በእርግጥ ዩቱብ ላይ ይህን ያክል ያው የኃይሌ ወንድም መጣ፣ የኃይሌ ወንድም እናቱ እንደዚህ ያለች፣ እህቱ እንደዚህ ያለች ተባለ እንጂ ስለሌላ ነገር ስለ ግል ህይወቱ ምንም በይሄ እኮ ምንም ነገር የተወራ ነገር የለም። ምንም ማለት ነው። እኔ ብዙ የሰሩ ልጆች አይቻችኋለሁኝ። እንደውም ደስ በሚል ሁኔታ ነው እንጂ ሲሰሩት ሲገልጹት የነበረው ይህን ያክል የእሱን ስብዕና በሚነካ መልክ አልነበረም ሲሰሩ የነበረው ማለት ነው። ስለዚህ ይሄ ምን ከራሱ ህይወት ጋር ምን አገናኘው? ይሄ ሌላ ታሪክ ነው፣ እሱ ሌላ ታሪክ ነው። ኃይሌ ገብረስላሴን እመስላለሁኝ አለ፣ አገኘው። ኃይሌ ገብረስላሴን በትህትና በሰላም ነው ያናገረው። በጣም ደስ በሚል ትህትና ነበረ። ወይ አባትዮ ተሳስቶ ሊሆን ይችላል። ሰው ይሳሳታል እንዴ? የሰው ፍጹም የለም። እናትዮም በዛ ወቅት ላይ ባረፈችበት ወቅት ላይ ነበረ። ምናልባት አባቱ የሆነ ነገር ካደረገ ኃይሌ ገብረስላሴም ብዙ የማናውቀው ታሪክ አለና የሆነው ይሁንና
ብቻ እግዚአብሔር ብሎ ሰላሙን ያምጣልህ ነው ማለት የምፈልጉ። አይዞህ ንብረትዬ ይከሰታል። አንተ ደግሞ ቆፍጠን በል እንጂ እንደዚህ ያሉኝ ብለህ ካወራህ ድጋሚ ራስን ነው የምትጎዳው። የኢትዮጵያ ሕዝብም ደግሞ አስቡ፣ ትንሽ ለሰው ልጅ አስቡ። ከየት ነው ያመጣው? እንዴት ነው ያመጣው? ቢያመጣውስ ምን ችግር አለ ብላችሁ አስቡ። ይህንን ለማለት ነው የመጣሁት። ውድና ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። መልካም ጊዜ።